የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ ውበቱ አባተን የወንዶች ብሔራዊ ቡድን ዋና አሰልጣኝ አድርጎ መቅጠሩን በይፋ አስታውቋል። ፌዴሬሽኑ በአሁኑ ሰዓት በጽህፈት ቤቱ መግለጫ እየሰጠ ይገኛል። በመግለጫውም አሰልጣኝ ውበቱ አባተ አዲሱ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆኖ መሾሙን የፌዴሬሽኑ ፕሬዝዳንት አቶ ኢሳያስ ጅራ ይፋ አድርገዋል። የፌዴሬሽኑ ፕሬዝዳንት አቶ ኢሳያስ ጅራ፣ የጽህፈት ቤት ኃላፊው አቶ ባህሩ ጥላሁንና አዲሱ ዋና አሰልጣኝ ውበቱ አባተ በጋራ እየሰጡት ባለው ጋዜጣዊ መግለጫ ለቀጣይ 2 ዓመት አብሮ ለመስራት መስማማታቸውን አስታውቀዋል። የአሰልጣኙ ደሞዝም ይፋ የተደረገ ሲሆን በወር 225,000 ብር እንደሚያገኙ ተረጋግጧል። በዚህም መሰረት አሰልጣኙ ውበቱ አባተ ብሔራዊ ቡድኑን ለአፍሪካ ዋንጫና ለቻን ውድድር ለማሳለፍ እንዲሁም በዓለም እግር ኳስ ዋንጫ ዋሊያዎቹን ከምርጥ 10 ውስጥ ለማስገባት ውል መግባቱ ተገልጿል። በመግለጫው ዙሪያ ተጨማሪ መረጃዎችን በቀጣይ ሰዓታት ይዘን የምንቀርብ ይሆናል። አብራችሁን ሁኑ።